ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦች እንሆ በኢዮሃ መረጃችን አጠር አጠር ያሉ አንኳር ነጥቦችን የያዙ አስገራሚ ወቅታዊና ትኩስ መረጃዎችን ወደ እናንተ እናደርሳለን በምናደርሳችሁ መረጃ ላይ ደስተኞች ከሆናችሁና ከኛ ጋር ለመቆየት ሁሌም እዩሃ ሚዲያ የሚለውን የዩትዩብ ቻናላችንን ሰብስክራይብ በማድረግ ከኛ ጋር ትኩስና ዳዲስ መረጃዎችን ሀገራዊ ጉዳዮችን ባስቸኳይ ና በፍጥነት ማግኘት ትችላላችሁ እንግዲህ በዛሬው የአጫጭር መረጃችን ወደ እናንተ የምናደርሳቸው የመጀመሪያው በምስራቅ ሀረርጌ ዞን ሞት የተፈረደበት ግለሰብ አለ ይሄ ግለሰብ ምን አርጎ ነው ሞት የተፈረደበት ወንጀል ውስጥ ምንድን ነው የሚለውን በዝርዝር እናያለን ከዛ ውጪ ሰው በማገት ወንጀል በማዕከላዊ ጎንደር የተከሰሱ ሁለት ግለሰቦችም ከፍተኛ የሆነ ቅጣት ተጥሎባቸዋል እነዚህ ሰዎች እነማንን ነው ያረጋገጡት የተጣለባቸው ስቅጣት ምንድነው የሚለውንም በዝርዝር የምንመለከተው ይሆናል ከዛ ውጪ ደግሞ ስድስት የግል ከፍተኛ ትምህርት ተቋማት ተዘጉ የሚል ሌላ መረጃ አለን እነዚህ የተዘጉት ስድስት የግል ከፍተኛ ትምህርት ተቋማት እነማን ናቸው በምን ነው የተዘጉት ያንንም በዝርዝር የምናየው ነው በመጨረሻም ኢትዮጵያ በግለሰብ ነጻነት አጠባበቅ ከ 54 ራቱ የአፍሪካ ሀገራት 48 ተኛ ደረጃን መያዟን አንድ ሪፖርት አመልክቷል እንዴት ነው 48 ደረጃን ያዘችው በሀገራችን ያለው በግለሰብ ነፃነት አጠባበቅ ዙሪያ ሁሉንም ነገር በዝርዝር እንመለከታለን ከመረጃዎቹ ጋር ደግሞ ኔታሮ ሳለሙ አብሬያችሁ እቆያለው ወደ መጀመሪያው መረጃ እንለፍ በምስራቅ ሀረርጌ ሞት የተፈረደበት ግለሰብ አለ ይሄ ግለሰብ ሞት የተፈረደበት በህገወጥ ወጥ የሰዎች ዝውውር የአምስት ሴት ወጣቶች ህይወት እንዲጠፋ ስላደረገ ነው ግለሰቡ በሞት እንዲቀጣ መወሰኑን የምስራቅ ሀረርጌ ዞን ከፍተኛ ፍርድ ቤት ያሳወቀው አብዱከሪም ጣሂር አብደላ የተሰኘው ግለሰብ ነዋሪነታቸው በምስራቅ ሀረርጌ ዞን ጉርሱም ወረዳ ዳይፈረስ ቀበሌ ገበሬ ማህበር የሆኑትን አምስት ሴት ወጣቶች በህገወጥ መንገድ በማስኮብለል ለህልፈተ ህይወት ዳርጓል በሚል ነው ጥፋተኛ የተባሉ በጎረቤት ሀገር በኩል ሳዲ አረቢያ ውስጄ በከፍተኛ ደሞዝ ስራ እንድትቀጠሩ አደርጋለሁ በሚል ልማት ታሊያ በ2010 ዓ ካስኮበለላቸው ስምንት ሴቶች ከእያንዳንዳቸው 3000 ብርም ተቀብሏል ተብሏል ካስኮበለላቸው ስምንት ሴት ወጣቶች መካከል በጀልባ መስጠም ምክንያት አምስቱ ህይወታቸው ሲያልፍ ሶስቱ መትረፋቸውንም ፍርድ ቤቱ አረጋግጫለሁ ብሏል ከአደጋው የተረፉት ወደ እንደ እንደተመለሱ ለሟች ዘመዶች በሰጡት ጥቆማ መሰረት የክስ አቤቱታ የደረሰው የጉርሱም ወረዳ ፖሊስ አብዱር ከሪምን በቁጥጥር አውሎታል የተመሰረተበትንም ክሴ ምስራቅ ሀረድ ከፍተኛ ፍርድ ቤት ሲመረምር ከርሞ ተከሳሹ በሞት እንዲቀጣ ወስኗል ይሁንና የፍርድ ቤቱ የሞት ቅጣት ውሳኔ ተፈጻሚ የሚሆነው የኢትዮጵያ ርዕሰ ብሔር ወይም ፕሬዝዳንት ይሁንታን ሲያገኝ ብቻ ነው በኢትዮጵያ ከ140 በላይ የሚሆኑ የሞት ፍርደኞች ሲገኙ በተለያየ ጊዜ ምህረት እንዲደረግላቸው ሲጠይቁም ይስተዋላል መረጃውን ያደረሰን አሃዱ ቲቪ ነው ወደ ሁለተኛው መረጃችን ስናልፍ ሰው በማገት ወንጀል በማዕከላዊ ጎንደር ዞን የተከሰሱ ሁለት ግለሰቦች ተቀጥተዋል በማዕከላዊ ጎንደር ዞን ጭልጋ ወረዳ ሰው በማገት ወንጀል እጅ ከፈንጅ የተያዙት ሁለት ግለሰቦች በአምስት ዓመት ከስድስት ወር ጽኑ ስርዓት መቀጣታቸውን የወረዳው ፍርድ ቤት አስታውቋል የጭልጋ ወረዳ ፍርድ ቤት ሰብሳቢ ዳኛ አቶ አረጋው መንግስቱ እንደገለጹት የወረዳው ፍርድ ቤት ዛሬ በዋለው ችሎት ሰዎችን አግተው ይዘው 300 ሺህ ብር ማስለቀቂያ በጠየቁት ድንቁ አበበ ና አለሙ ተሸሞ ላይ እያንዳንዳቸው በአምስት ዓመት ከስድስት ወር ጽኑ እስራት እንዲቀጡ ውሳኔ አስተላልፏል ግለሰቦቹ በጽኑ እስራት የተቀጡት የካቲት 2 ቀን 2012 ዓመ ምህረት ከንጋቱ 11 ሰዓት ከ30 ደቂቃ አካባቢ ከአዘዞ ወደ መተማ እንጨት ጭኖ በመጓዝ ላይ የነበረውን ኤፍኤስአር የጭነት ተሽከርካሪ በወረዳው አይከል ከተማ ቀበሌ 02 ሲደርስ በጥይት መጥተው በማስቆም ሹፌሩንና ረዳታቸውን በማገታቸው ነው ሹፌሩንና ረዳቱን ኩሻይና በተባለ ስፍራ አግተው እያንዳንዳቸው 300 ሺህ ብር ካልከፈሉ እንደማይለቁ በማስጨነቅ ላይ እንዳሉ እጅ ከፈንጅ መያያዛቸውንም የከስ መዝገባቸው ያብራራል ተከሳሾቹ ወንጀሉን መፈጸማቸውን በችሎት በማመናቸው ተጨማሪ ምስክር ማድመጥ ሳያስፈልግ በአቃቤ ህግ ክስ መሰረት ውሳኔ እንደተሰጠም ነው ዳኛው የተናገሩት ከዚህ በፊት በስማቸው የወንጀል ሪከርድ አለመኖሩ ባለማወቅና ባለመማር የፈጸሙት ስህተት መሆኑን በወንጀል ማቅለያ መያዙንም አስረድቷል ይሁን እንጂ በመሳሪያ ታጥቀው በቡድን ወንጀል መፈጸማቸው ደግሞ የቅጣት ማክ በጃ ተደርጎ መያዙን ሰብሳቢ ዳኛው አስታውቋል ሁለቱም ግለሰቦች በፈጸሙት የገታ ወንጀል ጥፋተኛ ሆኖ በመገኘታቸው የወረዳው ፍርድ ቤት ዛሬ በኋላው ችሎት እያንዳንዳቸው በአምስት ዓመት ከስድስት ወር ጽኑ ስርዓት እንዲቀጡ ውሳኔ አስተላልፎባቸዋል በሶስተኛነት ወደ እናንተ ወደምናደርሰው መረጃ ስናልፍ ደግሞ የግል ከፍተኛ ትምህርት ተቋማት ተዘግተዋል ከህግ ውጭ ሲያስተምሩ የተገኙ ስድስት የግል ከፍተኛ ትምህርት ተቋማት ናቸው በሀገራችን የተዘጉት የከፍተኛ ትምህርት ተቋማት ህግን ተከትለው ስላለመንቀሳቀሳቸው ለማረጋገጥና ከስነ ውጪ ውጭ የሆኑትን ወደ መስመር ለማስገባት ሲባል የከፍተኛ ጥራትና አግባብነት ኤጀንሲ በ25 ከፍተኛ ትምህርት ተቋማት ላይ ባደረገው ድንገተኛ ጉብኝት ህግ ተላልፈው ተገኙ ባላቸው ስድስት የግል ከፍተኛ ተቋማት ላይ እንዲዘጉ እርምጃ መውሰዱን አስታውቋል ከነዚህ መካከል ፓራዳይዝ ቫሊ ኮሌጅ አዳማ ካምፓስ ኢትዮ ስማርት ኮሌጅ አድዋ ካምፓስ እና በጋምቤላ ከተማ አራት ተቋማት ማለትም ላትጆር ኮሌጅ ዌስተርን መካናየሱስ ኮሌጅ ሾቤል ኮሌጅ እና ሎተራን ካቶሊክ ኮሌጅ ይገኙበታል ሲል ኤጀንሲው አስታውቋል ተቋማቱ በሚሰጧቸው ፕሮግራሞች ላይ የውቅና ፍቃድ ሳያገኙ እንዲሁም ተቀብለው እንዲያስተምሩ ከተፈቀደላቸው የተማሪዎች ቁጥር በላይ ተቀብለው በከፍተኛ ትምህርት ተቋም ደረጃ ሲያስተምሩ የተገኙ ናቸው ተብሏል ተቋማቱ ሲዘጉም ህጋዊ ተማሪዎች ህጋዊ ወደሆነ ሌላ የከፍተኛ ትምህርት ተቋም እንዲዘዋወሩ መደረጉን ኤጀንሲው አስታውቋል በተጨማሪም በስድስት ከተሞች የሚገኙ 17 ካምፓሶች ላይ ድንገተኛ ጉብኝት ተደርጎ ከህግ ውጭ ሲያስተምሩ በመገኘታቸው በቀጣይ የማስተካከያ እርምጃ እንደሚወሰድባቸውም ነው ኤጀንሲው እያስታወቀው በመጨረሻም ለእናንተ ልናደርስ ወደ ያዝነው መረጃ ስናልፍ ኢትዮጵያ በግለሰብ ነጻነት አጠባበቅ ከ54ቱ የአፍሪካ ሀገራት 48 ተኛ ደረጃ መያዟን አንድ ሪፖርት አመላክቷል በአፍሪካ ቀንድ ኢኮኖሚና ማህበራዊ ፖሊሲ ኢንስቲትዩት በአፍሪካ ቀንድ ኢኮኖሚና ማህበራዊ ፖሊሲ ኢንስቲትዩት የተባለው ተቋም የአፍሪካ ብልጽግና ጉዞ በሚል ባጠናው ጥናት ኢትዮጵያ በግለሰብ ነጻነት አጠባበቅ ረገድ ከ54ቱ የአፍሪካ ሀገራት 48ኛ ደረጃ ላይ እንደምትገኝ አመላክቷል ሪፖርቱ የግለሰብ ነጻነት ሲል ትኩረት ያደረጉ ኤጀንሲዎችን የመሰብሰብና የመደራጀት ነጻነት የመናገርና መረጃ የማግኘት ነጻነት የህግ የበላይነትና ማኅበራዊ መቻቻል ላይ ጥልቅ ጥናት በማድረግ መሆኑን ሪፖርቱ ተናግሯል ከ 54 ራቱ የአፍሪካ ሀገራት ኬፕ ቬርዴ አንደኛ ደረጃን አንስቲስ ደቡብ አፍሪካ ሁለተኛ ደረጃ ላይ ስትቀመጥ ሞሪሴስ ደግሞ ሶስተኛ ደረጃ ይዛለች ኤርትራ ከኢትዮጵያ በስምንት ዝቅ ብላ መጨረሻው ደረጃ ላይ መቀመጧም ታውቋል በሌላ መልኩ በጸጥታና ደህንነት ከማስጠበቅ አኳያም ኢትዮጵያ ከ54ቱ የአፍሪካ ሀገራት አርባኛ ደረጃን ይዛለች በሪፖርቱ ከጸጥታና ደህንነት አኳያ ሲል ጦርነትና የእርስ በእርስ ግጭት ሽብርተኝነት ከፖለቲካ ጋር የተዛመደ ሽብርና ሁከት የአመፅ ወንጀል ንብረት ላይ የሚሰነዘር ወንጀል ላይ ትኩረቱን አድርጓል በዚህ ረገድ ኢትዮጵያ ከ54 ሀገራት አባኛ ደረጃን ስትይዝ ደቡብ ሱዳን መጨረሻ ላይ ተቀምጣለች ቀዳሚ ደረጃ ላይ የተቀመጠችው ሳውቶሜ ስትሆን ሞሪሺየስ እና ኮሞሮስ ሁለተኛና ሶስተኛ ደረጃን ይዘዋል ነው የሚለው ሪፖርቱ እንደ ሪፖርቱ የተገለጻ ከሆነ የምስራቅ አፍሪካ ሀገራት በነዚህ ጉዳዮች ላይ ደካማ አፈጻጸም እንዳላቸው ነው የሚያመላክተውም ተብሏል ውድ የኢዮሃ መረጃ ቤተሰቦቻችን እንሆ ለሰዓቱ የያዝንላችሁ አጠራጠር ያሉ የዕለቱ አንኳርና ወሳይ መረጃዎች ይህንን ይመስሉ ነበረ ከዚህ በኋላ እለታዊ መረጃዎቻችን በትኩሱና በአንኳሩ ወደ እናንተ ይደርሱ ዘንዳ የዩትዩብ ቻናላችንን ሰብስክራይ በማድረግ ቤተሰብ በመሆንና ከኛ ጋር ሁሌም አብራችሁን በመቆየት መረጃዎችን የተለያዩ የጤና እውቀቶችን መጨበጥ ትችላላችሁ ከዛም ውጪ ትኩስና ወቅታዊ የሆኑ ሁሌም አዳዲስ የሆኑ መረጃዎችን በፍጥነትና የትም ሳይወርዱ ወደ እናንተ ጋር የምናደርስበት የዩትዩብ ቻናላችን ነው በመሆኑም ይህንን የዩትዩብ ቻናላችንን ሰብስክራይብ በማድረግ ብትቀላቀሉን ታተርፋላችሁና ዩትዩብ ቻናላችንን ሰብስክራይብ እንድታደርጉት በዚ አጋጣሚ መልእክታችንን እናስተላልፋለን የሰዓቱን አጫጭር መረጃዎች በማጠናቀር ወደ እናንተ ያደረ ያደረስኩት ደግሞ እንደ ሁሌ ሁሉ እኔ ታሮ ሳለሙ ነበርኩኝ በሌላ መሰናዶ በሌላ መረጃ ደጋሚ እስክንገናኝ ድረስ ሰላማችሁ ሁሌም የበዛ እንዲሆን እየተመኘን በዚሁ ተሰናባበትን ሰላም ለሁላችን